ቤት ውስጥ ያሉት ሰዎች ለአድናቆት ቆመዋል። በመስኮት አልፎ ቤት ውስጥ 3 አሻንጉሊቶች ይታያሉ። አሻንጉሊቶቹ ቀይና አረንጓዴ ልብሶች ለብሰዋል። ህይወት ያላቸው ይመስላሉ። ለብሰው ሲታዩ ደግሞ ህይወት አላቸው ያስብላል። አንዱ ሽማግሌ አሻንጉሊት ተቀምጦ ትልቅ ቫዮሊን ይጫወታል። ሌሎቹ ሁለቱ እንዲሁ ጎን ለጎን ተቀምጠው በትናንሽ ቫዮሊኖች እየተጫወቱ ነው። ሶስቱም እየተጫወቱ ይደናነቃሉ። አንዱ ፈገግታውን ሲያሳይ ሌላኛው በደስታ ራሱን ይነቀንቃል። ከንፈሮቻቸው ይንቀሳቀሳሉ። ነገር ግን ድምጻቸው ደጅ ላይ ላለሱ አይሰማም። መጀመሪያ ላይ እነዚህ አሻንጉሊቶች ለህፃኑ ህይወት ያላቸው መስለው ነበር የታዩት። ነገር ግን አጣርቶ ሲመለከት ህይወት ያላቸው አይደሉም፣ አሻንጉሊቶች ናቸው። በዚህም ተገርሞ ሳቀ። ማልቀስ እያሰኘው ይህ አሻንጉሊቶች ተፈጥሮ አሳቀው። ተገርሞና ስቆ ሳይጨርስ ከጀርባው አንድ ትልቅ ልጅ ማጅራቱን ባንድ እጁ ይዞ በሌላኛው እጁ አናቱን በኩርኩም በሳው። ይህ ጨካኝ ልጅ እንደገና ኮፍያውን አወለቀና ፊቱ ላይ በጥፊ ደፈነው፣ ወደቀ። በድንጋጤ ከወደቀበት ተነሳ። ከመጣበት ድንገተኛ ማዕት ለማምለጥ ነፍስ ያውጪኝ ብሎ እግሩን ወደ መራው አቅጣጫ በረረ። በመጨረሻም በሩ አንድ አጥር ግቢ ውስጥ ገባ። አጥር ግቢ ውስጥ ጭልም ያለ ስፍራ ውስጥ ከክምር እንጨት በስተጀርባ ተኝቶ ተደበቀ። ማንም ይመጣ አያገኘኝም፣ ስፍራው በጣም ጨለማ ነው አለ። አንድ ጊዜ አንገቱን መዘዝ አድርጎ ሮጦ ወደ መጣበት አቅጣጫ ተመለከተና ተመልሶ ኩርምት ብሎ ተኛ። ትንፋሹን ዋጥ አደረገ። ከትንሽ ቆይታ በኋላ ደስ አለው። የቆረፈዱ እጆቹ ላይ የሰሩት ቁርጥማቶች ተነሱ። ቀስ በቀስ ሙቀት እየተሰማው መጣ። ብረት ምጣድ ላይ እንደተጣለ አይነት ሙቀት ተሰማው። በተሰማው ሙቀት ምክንያት ሰውነቱ በሙሉ መንዘፍዘፍ ያዘ። ብዙም ሳይቆይ እንቅልፍ መጣ። እዚህ ቦታ መተኛት እንዴት ደስ ይላል! ትንሽ ከተኛው በኋላ ተመልሼ እሄዳለሁ፣ አሻንጉሊቶቹን አያቸዋለሁ፣ ሕይወት ያላቸውን የሚመስሉት ብሎ አሰበ። ፈገግ አለ። ሕይወት ያላቸውን የሚመስሉት። ድንገት የእናቱ የመዝሙር ድምፅ ተሰማው። እማ በቃ እኔ ተኝቻለሁ፣ እዚህ መተኛት ደስ ይላል አለ። የኔ ቡችላ፣ አንተ የኔ ልጅ የሚል ለስለስ ያለ ድምፅ በራስጌው በኩል በነፋስ ተጭኖ መጣ። ሕፃኑ ድምፁ የእናቱን ስለመሆኑ እያሰበ ነው። ነገር ግን ደግሞ አይደለም። የሚጠራውን ሰው ማንነት ለይቶ ማወቅ አልቻለም። ይሁንና ጎንበስ ብሎ አቅፎት ተመልሷል። እሱም ለአጸፋው እጆቹን ዘረጋ። ድንገት የሌሊት ጨለማው ተመታ፣ በብርሃን መሃል ተመታ። ምን አይነት ታላቅ ብርሃን ነው! ምንስ አይነት የሚያስደንቅ የገና ዛፍ ነው የሚታየው! ሕፃኑ እንደዚህ አይነት የገና ዛፍ ከዚህ በፊት ተመልክቶ አያውቅም። አስደናቂ ነው። ሕፃኑ የት ነው አሁን ያለው? ሁሉም ነገር ፀሐይ የመሰለ ነው። ሁሉም ነገር ያበራል። በዙሪያው ብዙ አሻንጉሊቶች አሉ። አሻንጉሊቶችም አይደሉም፣ ሴትና ወንድ ሕፃናት ልጆች ናቸው። ሁሉም እንደ ቢራቢሮ ይበራሉ። እየበረሩ መጥተው ከበቡት። ሁሉም ሳሙት፣ ተሸክመው ይዘውት ሄዱ። እሱም እንደነሱ ክንፍ አውጥቶ መብረር ጀመረ። እናቱ ልጁን ተመለከተችው። እርሱም ወደ እሷ ተመልክቶ በደስታ ፈነደቀ። እማ ይህ ቦታ ደስ የሚል ነው፣ ደስ ይላልም አላት። ፊቱን እንደገና ወደ ሕፃናቱ መለሰ። ተራ በተራ ሁሉንም ሳማቸው። ከሳማቸው በኋላ በሸቃጭ ሱቆች ውስጥ ስለተቀመጡት አሻንጉሊቶች ሊነግራቸው ፈለገ። ይህ ዛፍ ግን የማን ነው? ማን ነው ሲል ጠየቃቸው። የክርስቶስ የገና ዛፍ ነው ብለው መለሱለት። ክርስቶስ በዚህች ዕለት የገና ዛፍ ያዘጋጃል። የገና ዛፍ የሚያዘጋጀው ግን ዛፍ ለሌላቸው ልጆች ነው። ክርስቶስን በዚህ ምክንያት ሁሉም ትናንሽ ሴትና ወንድ ልጆች ይወዱታል። አሁን ሁሉም እዚህ መጥተዋል፣ የክርስቶስን ዙሪያ ከበዋል። እሱም እነዚህ የከበቡትን ሕፃናት እጁን እያነሳ እየባረካቸው ነው። ሕፃናቱና ክርስቶስን እየተመለከቱ እናቶቻቸው ፈንጠርና ሰብሰብ ብለው ቆመዋል። ልጆቻቸውን እየተመለከቱ ያነባሉ። ሁሉም እናቶች የራሳቸውን ልጆች ለይቶ ያውቋቸዋል። ሕፃናቱ ወደሚያነቡት እናቶች እየሮጡ እንባቸውን ከጉንጮቻቸው ላይ ያብሳሉ በትናንሽ እጆቻቸው። አስከትለውም እንዳያለቅሱ ይማጸኗቸዋል። አታልቅሱ፣ ምክንያቱም እኛ አሁን ደስተኞች ነን ይሏቸዋል። ንጋት ላይ ነው። የግቢው ዘበኛ የትንሽ ልጅ አስከሬን እንደ በረዶ የቀዘቀዘ የሕፃን ልጅ በድን የተከመረው እንጨት ስር አገኘ። የእናቱም አስከሬን ከሱ ቀድሞ ታይቷል። እርሷ ናት ከሱ ቀድማ ያረፈችው። ሁለቱም በእግዚአብሔር ቀኝ ናቸው። ገነት ላይ ተገናኝተዋል።